መጀመሪያ ማለት ነው ሆስፒታል ወስደናት ነበር እናትየዋ ሆስፒታል እንውሰዳት ይሄ ነገር እንዴት ነው ጤና ጣቢያ እንውሰዳል አለች ከዛም ይሄ እኮ በእግዚአብሔር የሚዳኝ ነው እግዚአብሔር ይችላል እኮ ለምንድነው እንደዚህ ምትዩ አልኳት ነው ከቅባቱ ወፍረት የተነሳ አንበር ይሰበራል አንኖይንቲንግ ቲቪ ምስክርነቴ ለልጄ የሆነልኝ ነገር አለ በዚህ ለልጄና ለባለቤቴ የዛሬ 15 ቀን ማለት ነው ልጄ ተወልዳ ገና 2 ወር ሞልቷት ማለት ነው በጭንቅላቷ ላይ እንደውም ምስክርነቱ አለ ቁስሉ ማለት ነው ቁስል ወጣባት ቁስል ወጥቶባት ያ ቁስል ማለት ነው መግል አለው ይሄው እንዲታያችሁ ለምስክርነት ማለት ነው አለች ህፃኗ ምዚህ ነች ከናቷ ጋራ ማለት ነው እና ለምስክርነት እንዲታያችሁ ይሄ ቁስል ነበር ጭንቅላቷ ላይ ይመግላል ይሄ እንደውም ተጠፈፈ በኋላ ነው ያነሳውት በፊት ጸጉር ስላለው ስላልተላጨች አይታይም ብዬ አላነሳውት ይመግላል በጣም ይመግላል መጀመሪያ ማለት ነው ሆስፒታል ወስደናት ነበር እናትየዋ ሆስፒታል እንውሰዳት ይሄ ነገር እንዴት ነው ጤና ጣቢያ እንውሰዳል አለችኝ ከዛም ይሄ እኮ በእግዚአብሔር የሚዳኝ ነው እግዚአብሔር ይችላል እኮ ለምንድነው እንደዚህ ምትዩ አልኳት ነው ከዛን እንውሰዳት አለችኝ በቃ ካልሽ እንውሰዳት ብዬ ጤና ጣቢያ ወሰድናት ባቡገያ ጤና ጣባ ማለት ነው ከዛ ዛ ስንወስዳት ማለት ነው እንትን ሰጡን ጠብታ ነገር ብቻ ሰጡ ሌላ ምንም አላሉ ነው ያን ጠብታ ሰጠናት ያን ጠብታ ስንሰጣት ያ ጠብታ ምንም መዳኛ አልሆናት ከዛ ቆየት ብለን ወደዚህ መጣ ወደዚህ ስንመጣ የዛሬ 15 ቀን በነብይት ሳራ በኩል ያገለገለች ነበር ነብይት ሳራ እዚ ከዛ መንፈስ ያስወጣይ ነበር መንፈስ ተታስወጣ ከባለቤቴ ላይ ገዳይ መንፈስ ወጣ አይታችኋል መቼም ለምስክርነት እዚ ገዳይ መንፈስ ወጣ እንዶም ያ መንፈስ ምን ይላል ልጅሽን እሷንም ልጅዋንም ልገል ነው ብሏል እንዶም እዚ ያላችሁ ለምስክርነት እንግዲህ እዛ ጋር ነው የተቀመጠ ነው አምጣ ሊገላት የሚፈልጋል እ ከ እንድትኖር አትፈልግም ልትገላት ነው የምትፈልገው ልጇንም እሷንም ለምን እንደሆነ የምትገላት ለምን ብቆጥሩ ምኛስ ትፈልጓታላችሁ ከዛን ያ ገዳይ መንፈስ ተመታና ልጅቷ አጻኗ እዚህ ጋር መጣች ልጅቷ መጣችና ልጅቷን ቁስሏንም እንደውም አሳያቻት ለነብይት ሳራ ማለት ነው ከዛ ያ ቁስል ላይ ቅባ ቅዱስ ቀባቻት ያ ቅባ ቅዱስ ከቀባቻት በኋላ ሳምንት ባልሞላ ውስጥ ያ ቁስል ተፈወሰች ደና ሆነች ምስክር ኢየሱስ ጌታ ኦ ክብር ለጌታ ለኢየሱስ ይሁን እልልታ ለጌታ አምጡ ለምስክርነቱ እንዲያመች እንደውም አለች ትምጣና ጻኗ በግልጽ መዳኗን ማሳየት ይችላል አምጣት እስቲ ብላቴ ነው ዋው ክብር ለጌታ ለኢየሱስ ይሁን አጨብጭቡላት ለጌታ ለኢየሱስ ክርስቶስ ክብር እልልታ ጭብጨባ ይጨመራል ከዚህ በላይ እልልታ ከዚህ በላይ ጭብጨባ ኢየሱስ ክርስቶስ ያድናል አሜን በሏ እስኪ እልልታ አምጡ እንደገና ከዚህ በላይ ክብር ለጌታ ለኢየሱስ ይሁን አሜን እስቲ መጀመሪያ ራሷ ግለጥና አሳየን ኦ ይሄ ነው በሬ ታመመው የለም አንድም ክብር አምጡ ባካችሁ የሚገርም ነው ስሙ የተባረከ ይሁን ኤው ተመልከቱ ሚገርም ነው አንድም ጠባሳ እንኳን ሳይኖር የሚፈውስ ኢየሱስ ጌታ ነው እስኪ አንድ ሰው ጮሆ እልልታና ጭብጨባ ለጌታ ያምጣ Thank you Jesus Hallelujah እሷ ደግሞ ከእስር ተፈታች ከተፈታሽ በኋላ ሰላም እስቲ እንዴት ነው አሁን እግዚአብሔር ይመስገን ሁሉ ሰላም ነው እስቲ ለጌታ እንደገና ጭብጨቦ እግዚአብሔር ይባረክ ይሄን ቤተሰብ የባረከው ኢየሱስ ነው ሱን ፈታ ሚስቱን ፈታ ልጁንም እንደገና ፈታ
ይሄ ቤት ለዘላለም የተፈታ ነው አሜን እስኪ አሜን በሉ አሜን እጆቻችሁን ዘርጉና እንደዚህ በሉ ይሄ ቤት ለዘላለም የተፈታ ነው በሉ አሜን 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 ድገሙና ይሄ ቤት ለዘላለም የተፈታ ነው በሉ አሜን ዘመናችሁ ተባርኳል እግዚአብሔር ከፍ ያረጋችኋል የእጆቻችሁ ሥራ የተባረኩ ናቸው እልልታና ጭብጨባ እየሰጣችሁ ሸኛቸው ተባረኩልኝ እግዚአብሔር ይባርካችሁ ሃሌሉያ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ ይደውል ምልክቱን ይጫኑ።